ህገወጥ የሰዎች ዝውውርን ለመከላከል የፖለቲካ አመራሩ የቁርጠኝነት ማነስና የባለድርሻ አካላት የቅንጅት ጉድለት ማነቆ መሆናቸው ተገለጸ። የኢትዮጵያ ዜና አገልግሎት ህገወጥ የሰዎች ዝውውርን ለመከላከል እየተሰሩ ያሉ ስራዎችን በተመለከተ ከተቋማት ኃላፊዎች ጋር ውይይት አካሂዷል። በውይይቱ በፌዴራል ጠቅላይ አቃቢ ህግ ከፍተኛ አቃቢ ህግ የሆኑት አቶ አቤል ገብረ እግዚአብሔር እንዳሉት የችግሩን ስፋት ለመቀነስ ፍልሰትን ከልማት አጀንዳዎች ጋር አቀናጅቶ መተግበር ያስፈልጋል። የዘርፉን ችግር በቀላሉ ለመፍታት በቂ የሰው ኃይል፣ ቴክኖሎጂን መጠቀምና ከአጎራባች ሀገራት ጋር በቅንጅት መስራት ያስፈልጋል ነው ያሉት። በሰው የመነገድ ሰው በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከል ለመቆጣጠር ምን ያስፈልጋል የሚለው ላይ አንደኛ የመንግስት ፖለቲካል ኮሚትመንት ወይም የፖለቲካ ቁርጠኝነት በጣም አስፈላጊ ነው እላለሁ። ሌላው ደግሞ እስካሁን ሲነሳ የነበረው ይሄ ወንጀል በቅንጅት መፈታት እስካለበት ቅንጅታዊ አሰራርን ከፌደራል እስከ ክልል ከአጉር እስከ ቀጠናዊ እና ዓለም አቀፋዊ ድረስ የማጠናከር ስራ የሚያስፈልግ ነው። ሌላው የፍልሰት ጉዳዮችን በተለያዩ የልማት አጀንዳ ውስጥ ወይም የልማት እንትን ውስጥ ማካተት ወይም ደግሞ ሜንስትሪም የማድረግ ስራዎች መሰራት አለበት ብዬ ያምናለሁ። በኢትዮጵያ ፖሊስ ዩኒቨርሲቲ የፕሮግራም ማኔጀር የሆኑት ኢንስፔክተር ጉግሳ ገብረስላሴ በበኩላቸው ህገወጥ የሰዎች ዝውውርን ለመከላከል ከአጎራባች ሀገራት ጋር እየተደረገ ያለው ስራ ውጤታማ እየሆነ ነው። ነገር ግን ከችግሩ ስብስብነትና ስፋት፣ የፖለቲካ አመራሩ ድጋፍ ውስንነት፣ በቴክኖሎጂ የታገዘ ስራ ያለ መስራት ውስንነቶች አሉ ብለዋል። ፖለቲካል ቁርጠኝነት ጋር በተያያዘ ክፍተት አለ ብዬ ነው የማምነው። እኔ እንደ ፖሊስ ከዚህ በላይ መንግስት ቁርጠኛ መሆን አለበት፣ ከዚህ በላይ የመንግስት ኃላፊዎች ቁርጠኛ መሆን አለባቸው ብዬ ነው የማምነው። ምክንያቱም ድንበር ላይ የእቃ ልውውጥ አለ፣ የንግድ ልውውጥ አለ። ለዛ የምንሰጠውን ትኩረት ያህል ለሰዎች እንቅስቃሴ ወይንም ደግሞ ህገወጥ የሰዎች እንቅስቃሴ ትኩረት አልተሰጠም ብዬ ነው የማምነው። ስለዚህ ከዛ በላይ ትኩረት መሰጠት አለበት። አሁንም ድንበር አካባቢ ያለው እንቅስቃሴዎችን ለመግታት ቴክኖሎጂዎች ያስፈልጋሉ። ሰፊ ነው የእኛ ድንበር፣ በሰው ኃይል ነው ቁጥጥር እየተደረገ ያለው። ቴክኖሎጂ መሰረት ያደረገ ድጋፍ ያስፈልጋል ማለት ነው። ፍልሰትን ከልማት አጀንዳዎች ጋር አቆራኝቶ የሚሄድ ተግባር ትኩረት ተሰጥቶት ሊሰራ የሚገባው ጉዳይ ነው ያሉት ደግሞ የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ የስራ ፈጠራ ባለሙያ አቶ አምሳሉ በሺ ናቸው። የቅንጅት ጉዳይ ትልቅ ቦታ አለው። መቀናጀት በጣም ያስፈልጋል። የየተቋማት የበላይ ኃላፊዎች ትኩረት እጅግ በጣም ሰፊ ቦታ አለው። ምክንያቱም ስራዎች እንደ ዋና ተግባር ተወስዶ መመራት ስላለባቸው። ሌላው ደግሞ ፍልሰትን ከልማት ጋር አቀናጅቶ የመምራት ሹም በደንብ መታሰብ መሰመር ያለበት ጉዳይ ነው። ይህ ለውጤታማነት እና ለስኬታማነት ትልቅ ቦታ አለው። ከዚህ ውጭ ነገር በተለየ ሁኔታ ለየትኛውም ዜጋ ለየትኛውም ሰው ልጅ በዚች ዓለም ላይ እኩል የተሰጡ ሁለት ሀብቶች አሉ። አንደኛው አእምሮ ነው፣ ሁለተኛው ጊዜ ነው። ስለዚህ ሰዎች አስተሳሰባቸውን ቀይሮ አእምሯቸውን ለተሻለ ነገር በተሻለ ቦታ፣ ጊዜያቸውን ደግሞ በተሻለ አግባብ ተጠቅሞ ህይወትን ማቀየር የሚችልባቸው አሰራሮች በአመለካከት ደረጃ ላይ በደንብ መሰረት ለውጤቱ ከአሰራርና አደረጃጀት ጀምሮ የተቀናጀና የተናበበ ስራ ከፌዴራል እስከ ቀበሌ ድረስ መከወን እንደሚገባም ገልጸዋል።